مغلنا بلي خلينا مغلنا مغلنا مغلق يفهم مغلنا مغلنا بلي خلينا. የመቀለ 70 እንደርታ ስፖርት ቡድን በዛሬው ዕለት ድሬዳዋ ከነማን 2-1 በማሸነፍ በክልሉ ታሪክ ለመጀመሪያ ጊዜ የ2011 የኢትዮጵያ ፕሪሚየር ሊግ ዋንጫን ማንሳቱን አረጋግጧል። ክለቡ የፕሪሚየር ሊግ ዋንጫውን ያነሳው በውድድር አመቱ ባስመዘገበው ነጥብ ሲሆን የውድድር አመቱን በሁለተኛነት ያጠናቀቀው ሲዳማ ቡና በበኩሉ 58 ነጥብ በመያዝ ፋሲል ከነማን በሁለት ነጥብ በመብለጥ መሆኑ ተነግሯል። የፕሪሚየር ሊጉ መሪ የነበረው ፋሲል ከነማ በበኩሉ በአጠቃላይ በውድድር አመቱ 57 ነጥብ በመሰብሰብ በመቀለ 70 እንደርታና በሲዳማ ቡና ስፖርት ቡድን ተበልጦ ውድድሩን በሶስተኝነት ሊያጠናቅቅ ችሏል። የመቀለ 70 እንደርታ እግር ኳስ ቡድን በውድድር አመቱ ያስመዘገበው ድል ተከትሎ በውጭና በሀገር ውስጥ የሚገኙ የክለቡ ደጋፊዎች እንደዚሁም የስፖርት ቤተሰቦች ደስታቸውን እየገለጹ የሚገኝ ሲሆን የትግራይ ክልል ኮሙኒኬሽን ቢሮና የትግራይ ቲቪም በዚህ አጋጣሚ ለክልሉ ህዝብና ለክለቡ ደጋፊዎች በአጠቃላይ ለመላው የክለቡ ደጋፊና ቤተሰቦች በድሉ የተሰማውን ደስታ እየገለጹ ድሉ ሊመዘገብ የቻለው ከመቀለ 70 እንደርታ የስፖርት ቡድን አባላትና ደጋፊዎች በተጨማሪ በክልሉ የሚገኙ ሁሉም ክለቦች ባደረጉት ጥረት ሲል ድሉ የሁሉም የክልሉ የስፖርት ቡድኖችና የመላው የትግራይ ህዝብ ነውም ሲል መልእክቱን አስተላልፏል።
ነጋስ ይባል ነጋፍ ሰው አንደርታ መቀላያ ገራሚ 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 ሽሮ ባሉ ዕለታ ታዩ ለትግራይ ቲም እዛው ዱንያ ታዩ ሽሮ ላይ ለጥናዩ እንዴ እንዴ አዲስ አበባ ከዛ ለጋጠመና ነገር አናን ደሶ ለአንተ ተሾመንተ ማንተታት ቢና ቡና ሸዓተ ግዜ ውሳኔታ ተወይሮ ነገር ግን ፍክች ነው ያለ ደጋፊ ፍክች ነው ያለ ተጫዋች ፍክች ነው ያለ አሰልጣኝ እኔና ቢዚ መሰረት بعد سلك بعير دسرنا ايمان تكلو نسيبا امنيرو بعد سلك بك تاي ممكن قلت انا بتعمل جرمي بتعمل جرمي زي باي زوي كوكو الشب العلي ازاي توزعنا انا انا عندنا فيدريشن دم انا ما دم دم السر ملسنا له زي تعمروا دي مجمره غزي لو تقراي وانشا بريمير ليج اثيوبيا لمصانا غانتا سر اندرتا سر لهنا سبعه كاو غبو بلعلي ارنا ود مغلس للخون مغلس للعوخنا مغلس دقاف سلخون زيخون معات موتم تناغرو معات كلو موتم تناغرو نزل نزل نابار سدل نابار انا جينا هم تقبلنا نفلك نابع ازي انا حنا جنتنا اتعوالي انا تغارينا تغارينا ناتغراي توانا توانا فدرشن كبتن تلو غلك بتن تلو وهامي بسرعات ناياتهم شرح ناياتهم شرح حافي ناس بزكاتا مزي بزعشرة Thank you so much بتعمينا أنا مزي ولا تشاز راك تاع بريمير ليغ شامبيون